እንግዲህ የሚመለከተው አካል ይህንን ጉዳይ ቢያስተባብር በጣም ጥሩ ነው ብዬ አስባለሁኝ። ለምን እንደምታዩት ጦር ከፈታው ወሬ የፈታው ይባላል። ሁሉም ሰው የወልዲያውም፣ የመርሳውም፣ የቆቦውም ሙሉ በሙሉ መጥቶ ደሴ ላይ ነው ያለው። ያለፈው ታሪክ እንዳይደገም ነው እኔ የምሰጋው ማለት ነው። ባለፈውም በተፈናቃይ ስም ነው እንግዲህ ጁንታው ገብቶ ደሴን ቶሎ ለመያዝ ያበቃት። አሁን ባንኮች ብር የላቸውም። እና ባካችሁ ይሄንን ቪዲዮ ሸር አድርጉልኝ ማለት ነው። ሸር አድርጉት ይሄንን ቪዲዮ። ደሴ በአሁን ሰዓት ይቺን ትመስላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ያውት የባንክ ቤት ሰልፎች ከረዝመታቸው የተነሳ ለሚነገር ለወሬ ለነጋሪ አስቸግረዋል። ከተማው በሰው ተጨናንቋል። ሁሉም ነገር ግራ ገብቶታል። ብር እንኳን ከሌላ ሀገር የመጣው ሰው እኛ እዚህ ያለ ነው ራሱ ብር አላወጣንም። ብር ባላወጣንበት ሁኔታ ኤቲኤሞች አይሰሩም። ከዛ ውጭ ባንኮች ደግሞ ገንዘብ ጨርሰዋል በመባል ላይ ነው ያለው አብዛኛው ሰው። በቃ እንደዚህ በምታዩት መልኩ ድንብርብራችን ወጥቷል። ሰው እየሄደ ነው፣ ወደየት እንደሚሄድ አይታወቅም። ለምን ደሴ ያለውም ሰው እየወጣ ነው፣ የወልዲያውም፣ የቆቦውም፣ የመርሳውም ሰው እየወጣ ነው። ያለፈው ታሪክ እንዳይደገም በጣም ስጋት ላይ ነኝ ያለሁት። ያው መኪና ያለው እንደምታዩት እግሬ አውጪ ነው። ሁሉም ቦታ ምን እንደሚሻል አላቅም። ተፈናቃይ ሲመጣ ሁሉም ሰው ጥርግ ብሎ ከወጣላቸው እነሱ ለመግባት ምንም የሚያግዳቸው ነገር የለም። ለምን ሁሉም ነገር ክፍት የሚሆንላቸው ይመስለኛል። እንግዲህ የየሀገሩ አስተዳደር ቢያንስ ያለውን ሰው በዛው ባለበት የሚረጋጋበትን ሁኔታ ቢፈጥሩ በጣም የተሻለ ነበር ብዬ አስባለሁ። ለምን አሁን ብዙዎቹ ሰው ገብተዋል እያሉ ያወራሉ፣ ግን እስካሁን ድረስ በደረሰ መረጃ ወልዲያ አልደረሱም፣ ወልዲያ እንዳልገቡ ነው። ነገር ግን ሰው የሚያወራው ወልዲያም ገብተው ከወልዲያ ደግሞ ወደ መርሳ እየመጡ ነው እየተባለ ወሬ እየተነዛ ነው። በወሬው ምክንያት ደግሞ ሰው ቤቱን ንብረቱን ጥሎ እየሸሸ ይገኛል ማለት ነው። እና ይሄንን ማን ነው ሊያረጋጋ የሚችለው አካል ማን ነው? ደሴስ ላይ ይሄ ጭንቅንቅ መኖሩ ያለፈውን ታሪክ እንዲደገም አያደርግም ወይ? በባለፈው እንግዲህ አይታችኋል፣ አብዛኞቻችሁ ተፈናቃዮች በብዛት መጥተው ነበር። በእነሱን ተመሳስለው የመጡ ሰርጎ ገቦች ሞባይል ቤቶች ደሴ ላይ ያለ ብዙ ንብረት እንዲዘረፍ እነዛኞቹም እንዲገቡ መንገድ አመሻሽተው ከፍተው ጠብቀዋቸዋል ማለት ነው። አሁንም ወደ ኒኒበር ዛ ቤተሰብ ነበር ደውዬ እንደነገሩኝ ከሆነ ምንም አይነት ነገር የለም። ነገር ግን አትሄዱም ወይ እያሉ ሰውን በማስፈራሪያ ገቡ እኮ እንትን አደረሱ እየተባለ በውሸት መረጃ ሰውን እያስወጡት ነው የሚገኙትና እዚህ ላይ አሁን መንግስት ምን እየሰራ ነው ያለው? የአካባቢ የቀበሌ አስተዳደሮች፣ የከተማ አስተዳደሮች ምን እየሰሩ ነው ያሉት? ለምንድነው ህዝቡን የሚረጋጋበትን መንገድ የማይፈጥሩት? በዚህ መንገድ ህዝቡ የሚሄድ ከሆነ ህዝቡ እንደዚህ የሚደነብር ከሆነ አሁንም በነሱ ጋር ሰርገ ገቦች የማይገቡበት ምንም ምክንያት የለም። ኬላዎች ለምንድነው ያልተዘጉት? አሁን ለምሳሌ የቆቦ ሰው ወደ ወልዲያ ከሚሄድ እዛው ሀገሩ ላይ እንዲረጋጋ፣ የወልዲያ ሰው እንዲረጋጋ፣ የመርሳ ሰው፣ የደሴም ሰው ወደ ሌላ ቦታ እንዳይሄድ እንዲረጋጋ ቢደረግ ቢያንስ ከተማዎች ባሉበት ሰው ተረጋግቶ ንብረቱንም ራሱንም እንዲጠብቅ ይሆን ነበር። ግን አሁን ስደት ወጣ፣ ሰው ሁላ ጥርግ ብሎ ወጣ። የሆነ ነገር ቢፈጠር ማን ነው አሁን ለዚህ ጉዳይ ተጠያቂ የሚሆነው? ምን እየተደረገ እንዳለ ስለምንድን ነው ትክክለኛ መረጃ የማይነገረን? ምንም አይነት መረጃ የለንም። የት ይድረሱ የት የምናውቀው ነገር የለም። ግን አሁን ባለንበት ሁኔታ እንደምታዩት ከተማችን ተጨንቋል፣ ከተማችን ተረብሿል። ደሴ የገቡ ያክል ነው የሚሰማው ያለው ጭንቀት፣ ደሴ የገቡ ያክል ነው። እና የከተማ አስተዳደሮች፣ ቀበሌዎች፣ ፖሊሶች፣ በቃ ከተማ ላይ አላችሁ የምትባሉ ባለስልጣናቶች ይሄን ጉዳይ እባካችሁን ፍቱልን። ይሄንን ቪዲዮ ከቻላችሁ ሸር አርጉልኝ፣ በቃ ለሚመለከተው አካል በሙሉ እንዲደርስ ሸር አድርጉልኝ ይህንን ቪዲዮ ባካችሁ ወንድሞቻችን። ከዛ ውጭ በየሀገሩ ያላችሁ የረምላ ለማ ፔጅ ተከታታዮች ኢትዮጵያውያን በሙሉ ዱ አድርጉልን። አላ ሀገራችንን ሰላም እንዲያደርግልን፣ ያለፈው ታሪክ እኛ እንዲደገምብን አንፈልግም። ሰላም እንዲሆን፣ ሀገራችን ሰላም እንዲሆን፣ ሁሉም ሞት መሰደድ እንዲበቃ ዱ አድርጉልን እባካችሁ። ደግሞ በየሀገሩ ያላችሁ ምናልባት ኢንተርኔት ያልተዘጋበት ሀገር ያላችሁ ባላችሁበት ተረጋጉ። ወደ ስደት መምጣት ምንም ማቆሚያ የሌለው ነገር ነው። ደሴ የመጣ ሰው የደሴም ሰው ይወጣል። እንደገና ከዛም በኋላ ምንም ነገር የለውም። አጉል እንደውም ራሳችንን ለድካምና ላልተፈለገ ችግር እየከተትን ስለምንሄድ በያለንበት ለመረጋጋት እንሞክር። አላህ ሀገራችንን ሰላም ያድርግልን። በዱአ አግዙን፣ ከጎናችን ሁኑ።
ለሚመለከተው አካል ደግሞ እንግዲህ ቪዲዮውን ሼር እያረጋችሁ እንግዲህ የሚያስተካክሉት ነገር ካለ ትክክለኛ መረጃ እንድናቀም የሚያረጉበት መንገድ ካለ እንዲያደርጉልን ተባበሩን እላለሁኝ። ኢንሻአላህ እንግዲህ ቪዲዮውን ተከታተሉ። ደሴ በምን ሁኔታ ላይ ናት? ምን አዲስ ነገር አለ እያላችሁ አብዛኞቻችሁ እየጻፋችሁልኝ ስለነበረ የደሴን ሁኔታ ላሳያችሁ በሚል ነው የገባሁት። ደሴ እንግዲህ አሁን ያለችበት ሁኔታ ይህን ይመስላል። ምንም ይሄ ነው የሚባል ጥብቅ ነገር በሌለበት ሁኔታ ተረብሸን ነው የምንገኘው። በወሬ ነው ሰው የተረበሸው። ምንም አይነት ትክክለኛ መረጃ ማንም ሰው የለውም። በወሬ ግን እንደምታዩት ሁሉም ሰው ቤቱን ንብረቱን ጥሎ ወጥቷል። ከተማ ላይ ነው ያለው። ከመንግስትም ከሰውም ትክክለኛ መረጃ ስለማንሰማ በምታዩት መልኩ ህዝብ እየተደናገረ ይገኛል።